እንደው ያ ገበየው እኮ ራሱን ለማጥፋት በጨለማ ጫካ ሲሄድ በታጣቂዎች ተገደላሉ። በእናትህ ሰው ራሱን ማጥፋት የማይችልበት ሀገር በእናትህ ናቁሜ ለቀኝ ቀን ታጥያዝ ወሾ ወሾ ናቁም አጥያዝኝ ይቅርታ ይቅርታ ጋሽ ልጅ አላየኋችሁ ይቅርታ አየ ቢያይ ኖሮ እኮ ሊገጨን ነበር ያ ቤት አባት እሺ እንደዚህ ማድረግ እንችል ሰው አለ ታለንቴን አግኝቻለሁ የተፈጠርኩበት ታለንት ይሄ ነው ማለት መክሊቴ ማለት ነው የህይወቴ መክሊቴ ይሄ ነው ማለት ነው ፍቅሬ ፍቅሬ ይሄ ቤቴ ማነው ያው የባለቤቱ ነው ሌላ ማን ይሆናል ፍቅሬ አሜ ያንተ ነው እሺ የኔ ወይኔ ፍቅሬ እነዚህ እንድናቸው አሳማ የማናቸው የራሳቸው አሜ ያንተ ናቸው እሺ የኔ ናቸው ወይኔ ፍቅሬ ይሄ ምንድነው እበት ወይኔ የማናው ያንቺ ልበልሽ የከብቱ ነዋ ፍቅሬ አሜ ያንተ ነው እሺ እናንተ ከውቀት ይራቃችሁ ድንዝያላችሁ ተማሪዎች እንግዲህ ዛሬ ምን እንማረው አማርኛ ተረትና ምሳሌዎችን ወደ እንግሊዘኛ አቀይርላችኋለሁ አንደኛው ስንል የተማረ ወድቆ አውድቅም the learning man fail no fail okay ያዙ the learning man fail no fail ሁለተኛው ስንል ደግሞ የረጋው ተት ቂቤ ይወጣል the sitting down milk is equals to ሸኖ ለጋ ያዙ ሶስተኛ ታያ ገሪዋለች ግደር ፈስተምራ መጣች the little cow with donkey scholarship carbon gas ያዙልኝ እን ነገር እና ቀጣይ ስመጣ አጠይቃችኋለሁ ዛሬ ነገርኳችሁና አባባል አንድ በአንድ ተነሳችሁት መልሳላችሁ ግማሽ ድረስ እሺ ሙሉውን እንዳትከተበት የሰው ሰዎች ስላዩት ብቻ 17 ሰዎችን ገሏል። ወይዬ አባዚ አካባቢ ፖሊስ አይታም ወይ አባዲ እዚ አካባቢ ጥረጭ ነው ማንንም የለም እግዚአብሔር በል እንግዲህ ያለሽ ነው አምጪ ቶሎ ወይ ስራ የለህም ነገር ግን ተምራሃል የኢንጂነሪንግ ብሩክ ነህ ዋው እጅ አለ እግር አለ ማስክም አለ ታዲያ ምሽቱ እኮ አንተ ነው ወተማጅራት መታ ብሮ አባቴ እኮ ግን አምስት አያሽጡን ያስተማረኝ አረባክ
አምስት አያኖች ዳስተማረኝ። አው ምን ነው ገረመን? አረ አባት ግን በጣም ይገርማል። እንዴት እንዴት ገረመ? አንድ አያ ለማስተማር አምስት አያ ይሸጣል። ወይኔ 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 ብራዘር ፎጣ ትፈልጋለሽ? አረ እኔ ፒሲ ነው የምፈልገው። ፒሲ አለሽ? ያው ፒሲም አለ። እሺ ቲቪ አለክ? ያው እንዳያሳስብሽ እሱም አለ። ቤትም አለ በዚህ ሹኩ ለጥፍ ብሎ። እኔ ቤት አልፈልግም። ፍሪጅስ ያስፈልግሻል? እዛው ቤት ውስጥ አለ፣ አያሳስብሽ። እኔ ሚስት ነው የምፈልገው። ሚስት አለሽ? ሚስት ካለሽ ግድ የለህም፣ እሷም አለች። ይኸው እንዴ ኋላ ስማችሁ ለሚሽናችን እንቅፋት ስለሚሆን መቀየር ይኖርበታል። ድሮ ምን ስም አልወደውም ቀይሮ የታበት? ማርክ ቶሚ፣ ቶሚ ማርክ። እኔ ማርክ ወይ ስማ፣ ይገዛ ነው። እሺ ግልጽ ነው። በሚገባ ጥሩ። ማርክ አመት ምንድነው? ማርክ ነነ። ከዚህ በኋላ እንደዚህ አይነት ስህተት ፈጽሞ ሊኖር አይገባም። ከዚህ በኋላ የኔም ስም ታምሩ ሳይሆን ሳሚ ነው። ተግባባ? ተግባብተና። እሺ የኔ ስም ማን ነው? ታምሩ ሜሌ። ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። በር ከፍትና ራሴ ከከከከከ አድርጌ ያስነሳለሁ ቁልፍ። እስከ ሱቅ ድረስ ድምፅ እያወጣው እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው ይላል። 10 ብር ስሰጣት 10 አለቃ ለችኝ፣ 50 ብር ስሰጣት 50 አለቃ ለችኝ፣ 100 ብር ስሰጣት 100 አለቃ ለችኝ፣ 150 ስሰጣት ጎነሬላ ለችኝ፣ 300 ስሰጣት ጀነራል አለችኝ፣ 1000 ስሰጣት እንዴ 1000 ስሰጣት ማርሻል ነህ አለችኝ። ከዛማ አስገብቼ አባይ ማዶ ያለው በሬ ናና ገበሬ፣ አባይ ማዶ ያለው በሬ ናና ገበሬ። ጠርቅ መሽን ትመርሻለሽ? ማደጌ ናሹ አሽ አምጭኛ። አረ ላሽ ምን አሽ መተጠይ። ለማንኛውም ፒስ ነሽ? ዘልቀሽ ገብተሽ ተረለቀቅሽብኝ እንጂ ፒስ ነበር። በቃ ልመርሽ። አላፈነደው ምን እሺ ካፈነዶት ወራ ደረት መገልበጥ ጨራ መቁላት ግን ያስኬድ። ፋራረግ ይመቸረልሽ። በቃ አፈነዶት እኔ ገብተሽልኝ ምግብ ራሱ አይኔ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ? ባንዴ አስጨነቀኝ ላስብበት። ይሄማ ግድ ይላል ግን አፍጥኝሽ። እኔ እኮ ሚስቴን ወዳታለሁ። ጸጉሯን እያሻሸው ባስተኛት እኮ ደስ ይለኝ ነበር። አውቃለሁ፣ ጸጉሯ ቁም ሳጥን ውስጥ ነው ያለው። አዎ ቁም ሳጥን ውስጥ ነው ጸጉሯ። ምን ነው ወገቤን አለች አስከረ ናንተ ና ና ያጓር ውሻ ምን አባቴ ነው አንተ። ድሮም እኮ አይነ ጠፍቷል። አሁንም ልታጠፋው ነው እንዴ? ዱላውን ዝቅ አድርገው። ወይ ትቻለሁ ትቻለሁ። እኔ እንደዚህ ማለት ነበር። አሁን ስንተው በዚህ በድቅድቅ ጨለማ ከሌሊቱ 10 ሰዓት ኪታባ ነው የምመጣው። በዚህ በጠራራ በአምስት ሰዓት ምንድነው የምታወራው? በቃ ሂድ። እሺ ሂድ፣ ከላይ ላይ ሲያስጠላ ሂድ። በቃ ሂድልኝ፣ ሂድ በቃ። እሺ ጋሽ ሚሊሻ አመሰግናለሁ። ለትንሽ እኮ ሸጉጆ ነበር። ቀኑን ለሊት ነው ብዬ ሸጉጆ ነበር። ከዛ ሰዓቱን አይቶ እኮ እየነገረ ነው እንዴ አንተ አይናይም አዋያይ አንድ ጓደኛዬ እያለቀሰ መጣና ሰሞኑን ፍቅረኛዬን ከብዙ ወንዶች ጋር ያታለው፣ ስደውላትም አታነሳም፣ ስንገናኝ መጨቃጨቅ ነው፣ ምንም አይነት ሰላም በመሃላችን የለም ሲለኝ፣ ለምንድን ነው ታዲያ ነገሮች እየሰሩላችሁ ካልሆነ ማትለያዩት ብዬ መክሬው እሺ ብሎኝ ሄደና ትንሽ ቆይቶ ምን ብሎ ፖስት ቢያደርግ ጥሩ ነው? የማንም ጉሪዛ እኔና አንቺን አይለያየንም። ወይኔ ተበለው፣ በዚህ መምጣት አልነበረብኝ። አንተ ናስቲ ኬት እየመጣል? ከትምህርት ቤት ነው። ሌላ ኬት እመጣል። ወይማ ከሽፏል። ክሽፉ አሁን ያስኮን አንተው ምን ዩኒፎርሜን ነው የምሰጠ? ማን ዩኒፎርም አለ? ብር አምጣ እባክህ። አረ ምንም አልያዝኩም እባክህ። እርግጠኛ ነህ? አው ጧቱ 200 ብር ነበር እንጨረስኩት። ቀድማችሁ ብትይዙኝ አሪፍ ነበር። አረ አንተ ፍታ በቃ። ማዘሩ የሌላ ሀርድ ናት። አረ እውነቱን ነው፣ ማዘሪ አርደኛ ነገር ናት። እሺ ያረከውን ሳታንጣ የኔ አይደለም ባክ፣ የሰው ነው። አረ አንተ ልጁን በቃ ፍቶ በእናት። ሌላ ምንም ነገር አልያዝክም?
አንተ ምንድነው ምንም አላስኩም አልኩ አይደል እንዴ? እናት እኮ ሳተራለን። ቆይ አንዴ ስልካና ግሬልም ታሽ የተጨታችሁ ተጠብቅ። ሄሎ ምንድነው እስካሁን ከትምህርት ቤት አልተለቀቃችሁ? አረ ተለቀናል አልቆ ይመጣለሁ። ቶሎ ነው አፈልጋለሁ። እሺ አሃ ምንም ማለስክም ዝሙ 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 ሞዳጆ ዝሙ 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 ሞዳጆ